Voice of America. የመላ ኢትዮጵያ አንድነት ድርጅት መኢአድ፣ የሰማያዊ ፓርቲና የኢትዮጵያ ሕዝብ የጋራ ትግል ሸንጎ በጋራ ለመስራት ስምምነት መድረሳቸውን የሚናገር ዘገባ በትናንት ምሽት ስርጭታችን አስደምጠናል። በዘገባው መጨረሻ ከፓርቲዎቹ መሪዎች ጋር ያደረግነው ውይይት እንደምናቀርብ በገለጽነው መሰረት አዲሱ አበበ ዛሬ የመጀመሪያውን ክፍል ይዞ ቀርቧል። ሶስታችሁንም በቅድሚያ አመሰግናለሁ። የመላ ኢትዮጵያ አንድነት ፓርቲ ሊቀመንበር ዶክተር በዛብህ ደምሴ፣ የሰማያዊ ፓርቲ ሊቀመንበር አቶ የሸዋስ አሰፋ፣ እንዲሁም ዶክተር ታዬ ዘገየ የሸንጎ ሊቀመንበር ከካናዳ። ዶክተር ታዬ እዚሁ ሀገር ነዎት? እርግጥ ዩናይትድ ስቴትስ ውስጥ ባይሆኑም ካናዳ ያው አሜሪካ ነው። ግን በተለይ አቶ የሸዋስና ዶክተር በዛብህ ምን እግር ጣላችሁ ወደ አሜሪካ? ምንድን ነው የመጣችሁበት አላማ? ምናልባት ዶክተር በዛብህ ከእርስዎ ልጀምር። እሺ። እዚህ የሚገኙትን ደጋፊዎቻችንንና ደጀን ሆነው የሚረዱትን ኢትዮጵያውያኖች ለመገናኘትና ለማነጋገር ከዛ ሌላ ደግሞ የፖለቲካ ስራ ያው በሰላማዊ መንገድ የሚታገሉትን ፓርቲዎች የሚደግፉትን ሰዎች በማሰባሰብ በማነጋገር ወቅታዊውን የአገራችንን ሁኔታ እንዲረዱ ለማድረግ ነው። አንዱ አሜሪካ ለመገኘት የቻልነው ሸንጎ ባደረገልን ጥሪ ነው። በየቦታውም አሁን ከኢትዮጵያውያኖች ጋር ስንገናኝ በየቦታው እየዞርን ኢትዮጵያውያኖችን ለማግኘት የቻልነው ሸንጎ በሚያደርግልን በእውነቱ ከፍተኛ እገዛ ነው። ለዚህም ደግሞ ይሄ ድርጅት ሊመሰገን ይገባል። አቶ የሸዋስ እሱንም ይመለከታል አብራችሁ ወዲያ ወዲህ ብላችኋል እና ስቴት ዲፓርትመንትም ሆነ ሌላ የአሜሪካ መንግስት ባለስልጣናት ጋር ከነማን ተገናኛችሁ? ምን ምን አሏችሁ? ምን ተስፋ ይዛችሁ ልትመለሱ ነው? አድማጮቻችን የሚጠብቁት ሁኔታ ይመስለኛል ይሄ። አመሰግናለሁ በጣም። እነሱ ብቻ ሳይሆን የላከን ፓርቲም የሚጠብቀው ውጤት አለ እና ሶስት ዋና ዋና ጉዳዮች ይዘን የመጣ ነው። ዶክተር በዛብህ እንዳሉት አንደኛው በሰሜን አሜሪካ ጠንካራ ድጋፍ እንዲኖረን ማስተባበር፣ ቀደም ሲል የሰማያዊም የመያድም ኢቭን አሁን ወደ ሰማያዊ የገቡት የተዋሃዱት የአንድነትም ደጋፊዎች አሉትና እነዚህን በማስተባበር ትልቅ ቻርተር መመስረት በሰሜን አሜሪካ የሚል አንድ አላማ ይዘን የመጣ ነው። እሱም ከሞላ ጎደል ተሳክቷል። ዶክተር እንዳሉት በየቦታው አስተባባሪዎች አቋቁመናል። በዲሲ ጠንካራ የሆነ ኮሚቴ አለ፣ እሱን አጠናክረናል። ሁለተኛው በ97ም ከዛም በኋላ በሚደረጉ የፖለቲካ እንቅስቃሴዎች በሰሜን አሜሪካ የሚገኙ ኢትዮጵያውያን የሚያደርጉት ድጋፍ የፋይናንስም የማቴሪያልም በጣም ትልቅ ነው። ስለዚህ እሱን ለማግኘት ሞክረናል። በተወሰነ ያገኘነው አለ። እሱንም ወዲያውኑ ስራ ላይ ያዋል ነው። ለምሳሌ የሰማያዊ ፓርቲ ልሳን፣ ነገረ ኢትዮጵያ ጋዜጣ፣ የመኢአድ አንድነት ጋዜጣ ቆመው ነበር በፋይናንስ ችግር ምክንያት። እነሱ ስራ እንዲጀምሩ አድርገናል። በክፍለ ሀገር ያሉ ቢሮዎቻችን እንዲንቀሳቀሱ አድርገናል። አደራጆች እንዲንቀሳቀሱ ሞክረናል። ስለዚህ ምንም እንኳን የታሰበውን ያክል ባይመጣም የፋይናንስ ድጋፍ ማግኘት ነው ሁለተኛው አላማ። እሱንም አሳክተናል። ሌላው የኢትዮጵያን ሁኔታ የሰብአዊ መብት አያያዝን በተመለከተ ለኢትዮጵያ ኮሚኒቲ በየቦታው ላለ ለኢትዮጵያ ወዳጆች፣ ለኮንግረስማንና ለስቴት ዲፓርትመንት አባላት ማስረዳት፣ ከኢትዮጵያ ሕዝብ ጎን እንዲቆሙ መንገር። ይህንን በተመለከተ ዶክተር በዛብህ እንዳሉት ቀደም ሲል ያገኘናቸው ስታፍ ዲሬክተር የኢስት አፍሪካ ግሪጎሪ ሴንትራል አፍሪካ ግሪጎሪ ሲምፕሰን ይባላሉ። እሳቸውን አግኝተናል። ከረዳታቸው ጋር ለሰፊ ሰዓት አነጋግረውናል። በደንብ አድርገን ኢትዮጵያ ውስጥ ያለውን ሁኔታ፣ የፖለቲካ ምህዳሩን፣ የሰብአዊ መብት አያያዙን፣ የእስረኞችን ሁኔታ በተመለከተ በደንብ አድርገን ገልጸናል። እሳቸውም HR 128 የደረሰበትን ሁኔታ ለአንድ ወር ለምናምን ተብሎ እንዴት ተለምኖ እንደቆሙ እነሱ ያላቸው ጥርጣሬ በስርዓቱ ላይ ራሱ በደንብ በሰፊው ተነጋግረናል። በ12 አሁን ዲሴምበር 12 በቅርብ አክቲንግ ዲፒቲ ዲሬክተር ሴክሬታሪ ኤሪክ ስትሩሜየር የሚባሉ እሳቸውን አገኘን። ከነ ሙሉ ስታፋቸው ቢሮቸው ነው ያነጋገሩን። ለረጅም ሰዓት ኢትዮጵያ ውስጥ ያለው ሁኔታ አሁን ይቆማል ወይ የህዝቡን ማለት ነው። በእኛ በኩል ደግሞ ምንም የተመለሰ ጥያቄ ስለሌለ ይቆማል ብለን አናስብም። እንደውም እየተባባሰ ነው የሚሄደው። በተቻለ መጠን እንደ የረጅም ጊዜ የወዳጅነት ያለው ሀገር አሜሪካ ከኢትዮጵያ ህዝብ ጎን መቆም አለበት። ከአገዛዝ ጋራ የሚደረግ ወዳጅነት ዘላቂነት የለውም። ከህዝብ ጋር ነው ወዳጅነት መሆን ያለበት በሚል ስትረስ አድርገን ሌሎችም ነጥቦች ተነስተዋል። ይህንን ለማነጋገር ችለናል። ብዙ ነገር ግልጽ ነው። በደንብ ለማስረዳትም ሞክረናል በተቻለ መጠን። መልካም ዶክተር ታዬ ጥያቄው በቀጥታ ባይመለከቶትም ሊጨምሩ የሚፈልጉት ካለ አለዛ ወደ ጥያቄ አልፋለሁ እኔ። አዎ የምጨምራቸው ሁለት ነጥቦች አሉ። አንደኛው ባለስልጣናት አስተያየቶችን ማቅረብ የኢትዮጵያን ሁኔታ ማስረዳት
መርዳት የሚለው በተናጠልም ስናደርገው የቆየነው ነው። ስቴት ዲፓርትመንት ተገብቷል፣ ኮንግረስ ተገብቷል፣ በአውሮፓም እንደዚሁ የሸንጎርትን መዋቅር ስላለው በተለያዩ ሀገሮች ውስጥ ለማስረዳት ተሞክሯል። በየቦታው የሚገጥሙት ነገሮች ዛሬ እናንተ ሌላው ነገ ደግሞ ሌላው ይመጣል የሚለውን ይሄንን እንትናቸውን ያስተሙን ነበርና ስናደርገው የቆየነው ነው። አንድ እሱ ነው። በሁለተኛ ደረጃ ድርጅቶችም አሁን ሶስት ነን እንግዲህ እንደ ድርጅት ሸንጎ፣ መያድና ሰማያዊ። ግን አንድ ለአድማጮች ግልጽ ማድረግ እንፈልገው ሸንጎ በርካታ ድርጅቶችም እንዳለው መታወቅ አለበት። ይሄ በርካታ መኖሩ ጠቀሜታው በየቦታው የሰው ኃይል እንዳለን ስለምናቅ አሁን ለተጀመረው እንቅስቃሴ የሚረዳ ነው። የሸንጎ አባላት 11 አሉ፣ አብረናቸው የምንሰራው ሌሎች 8 አሉ፣ 19 ነን። እና የሰው ኃይላችንን ሰብሰብ አድርገን ለመስራት የሚያመችበት ሁኔታ ላይ ነው የደረስነው። እና ዶክተር ላይ አንድ ጥያቄ ልጠይቅ። ዶክተር ታይ ስብሰባው ላይ እሁድ ነበርኩና ይሄ ሲዘረዘር ሰምቻለሁ። 19 እውነት እነዚህ 19 ስብስቦች በጥሩ ሁኔታ አባላት ኖሯቸው የሚንቀሳቀሱ ናቸው? ይሄ ጥያቄ መቼም በቁርጥ ያለና ግልጽ መልስ መስጠት ይቸግራል። ምክንያቱም የድርጅቶች መዝጋቢ እንትን ስላልሆን ድርጅት ሆነው ፕሮግራም ኖሯቸው የሚንቀሳቀሱ እንዳሉ እናውቃለን። አባል ቁጥሮቻቸውን አናውቅም። እዚህ ላይ ግን እኔ ለመጥቀስ የፈለኩት ምንድን ነው፣ ይሄን የተበታተነ የሰው ኃይል ራሱ እንኳን 19 7ም 3ም ቢሆን ወደ አንድ ለማምጣት ነው ሙከራው፣ አብሮ ለመስራት ነውና እንደተባለው እነዚህ ድርጅቶች አሉ ወይ? አዎ አሉ። አንድ ሰው ነው ያለው? መቼም አንድ ሰው ድርጅት ነው ብዬ አላምንም። ከአንድ በላይ እንደሆኑ አውቃለሁ፣ ግን ኢፌክቲቭሊ ይሰራሉ አይሰሩም እንግዲህ ስራቸው የሚናገር ይሆናል። ለማንኛውም ኃይላችንን ለማስተባበር እንደውም በአሁኑ ሰዓት ውጪም ውስጥም ሳንል እየሰራን ለመስራት የምናደርገው ጥረት ላይ ከፍተኛ አስተዋጽኦ ሊያደርግ እንደሚችል እንደው ለማጠንከሬ ለመንገር ነው። በዛው እርሶን ሊያዝና አሁን ሶስታችሁ፣ በነገራችን ላይ አድማጮች የምንዋየው ከመኢአድ ሊቀመንበር ዶክተር በዛብህ ደምሴ እሳቸው በስልክ ነው፣ ግን እዚያ አጠገቤ ስቱዲዮ የሰማያዊው ሊቀመንበር አቶ የሸዋስ፣ ዶክተር ታዬ ደግሞ የሸንጎ ከኔ ጋር ስቱዲዮ ይገኛሉ። ወደ ጥያቄ ልሄድ። ዶክተር ታዬ እንዳሰባሳቢ ነው ሸንጎ የሚታየው እነዚህ ሁለት ፓርቲዎች ከኢትዮጵያ ጋብዞ እዚህም አስተናግዶ አንድ ላይ ህብረት መፍጠር ብቻ ሳይሆን ይሄን ሰርቷል። ግን አሁን ይሄ አንድነት ዛሬ ያስፈለገበት ምክንያት ምንድን ነው? ነው እናንተ እዛ ስብሰባ ላይ እንደሰማሁት የኢትዮጵያ ሁኔታ ከመጥፎ ወደ እጅግ በጣም መጥፎ ስለተለወጠ ነው? ለምን ዛሬ ለምን አሁን? በጣም አመሰግናለሁ። ጥሩ ጥያቄ ነው። ይሄ ጥያቄ ዛሬ ሳይሆን ቀደም ብሎም የተጀመረ ነው። አሁን ባለው ሁኔታ ላይ የተመሰረተ አይደለም። ቀደም ብሎ የውጭም የውስጥም ሳንባባል አብረን እንስራ፣ ወደኋላ መለስ ብለን እንኳን ስናይ እኮ በኢህአቅ ዘመን ብዙ ስብስቦችን አቅፎ መሰረታዊ ስራዎችን፣ አገር አነቃናቂ ስራዎችን ነው የሰራው። ከዛም በኋላም ፓሪሳን፣ ፓሪስ ሁለት፣ ኢተፖድ፣ አማራጭ ኃይል እየተባለ ተደርሷል። በቅርቡን ደግሞ ስናይ ቅንጅት ህብረት ተብሎ እዚህ መጥቷል። አሁን አስፈላጊ ደግሞ የሆነበት ዋናው ምክንያት በተናጠል የትም መድረስ እንደማንችል ስለምናውቅ ነው። ይሄ በሌሎች ሀገሮችም በሀገራችንም የምናየው ሀቅ ነው። ለማወቅ ጊዜ አልፈጃችሁ? ለምን የኢትዮጵያ ፖለቲካ ተበላሽቷል፣ አመራሩ ልክ አይደለም፣ ሰብአዊ መብት ተረገጠ፣ ወዘተረፈ የምትሉት ነገር የምትሉት ክስ ከተሰማ አመታት አልፈዋል። እናንተ ግን የምትደራጁት አሁን ነው እና ይቅርታ ስለቆረ ግድ የለም። መደራጀታችን አሁን አይደለም። እንደሚታወቀው አንድ ቤት ሲሰራ መሰረት ይጣላል። ከዛ በኋላ ነው ቤቱ የሚሰራው እና የዛሬውን እንትን ይፋ ለማድረግ ራሱ ረጅም ጊዜ የፈጀ ነው። ቀደም ብሎ አሁን ሳይሆን የጀመርነው በተለይ ከምርጫ 97 ወዲህማ። በነገራችን ላይ የሸንጎ አባል ድርጅቶች በየግላቸውም በርካታ መግለጫዎችን ሲያወጡ ያለው አገዛዝ ወዴት እያመራ እንደሆነ አይቶልዩ ሰው ማለት ይከብዳል እንጂ ወደዚህ እንደሚያመራ ሁሉ አመላካች እንትኖችን ይናገሩ ነበር። ግን እዚህ የደረስንበት ላይ ለመድረስ ዛሬ ሁኔታው የከፋ ስለሆነ ብቻ ሳይሆን አንድ መሆን አለብን፣ በጋራ መስራት አለብን፣ ልዩነቶቻችን አቻችለን የሚለውን እንትን የብዙ ጊዜ ጥረት ሲደረግ የቆየ ነው። ግን ለመታደል ሆነና የኛ ሀገር የፖለቲካን ሁኔታ የሀገራችንም የፖለቲከኞች አብሮ መስራት አለመቻሉ ነው። አሁን ግን ፈጦ የመጣ ጉዳይ ስለሆነ ሁኔታው እንዳፋጠነውም ደግሞ እርግጠኞች ነን። ዶክተር በዛብህ ምንድነው ዛሬ አጣዳፊ ሆኖ ህብረት መፍጠር ያስፈለገበት የሚል ጥያቄ ነው ዶክተር ታዬ እያስተናገዱ ያሉት። ትንሽ ጨምሩበታል? አዎ፣ የምጨምረው አንድ ውጤት ለማግኘት መተባበር፣ አብሮ መስራት ይጠይቃል። ለዚህ ደግሞ ተመሳሳይ ፕሮግራም ያላቸው ተመሳሳይ ዓላማ ያላቸው ለኢትዮጵያ አንድነትና ለኢትዮጵያዊነት የሚታገሉ ሁሉ አንድ ላይ በመተባበር አንድ አማራጭ
ጠንካራ አማራጭ መፍጠር ይኖርበታል ብለን ገምታለን። 1997 ግን ሊገኘታ የቻለው አራት ፓርቲዎች ተባብረው አንድ ሆነው ነው ያንን ከፍተኛ በሰላማዊ ትግል ውስጥ ከፍተኛ ድል ለማግኘት የቻሉት። ምን ለማለት ፈልጌ ነው? መተባበርና አንድ መሆን ሁልጊዜ ውጤት ያስገኛል። ከዛ ሌላ ደግሞ አሁን ያለው መንግስት የጎሳ ፖለቲካ፣ የቋንቋ ፖለቲካ ስለሚያራምድ ውጤት ሊገኝ አልቻለም። የአንድነት ኃይሎች በኢትዮጵያዊነት አንድነት የሚያምኑ ተባብረው ድል ሊያመጡ ይችላሉ ብዬ ነው የምገምተው። ለዚህ ነው አሁንም እኛ አንድ ሆነን ለመስራት ጥረት እያደረግን ያለ ነው። አቶ ሸዋስ ብሎን ልስጥ ወደዚህ ወደ ስቱዲዮ። እሺ፣ አንድ ነጥብ። አንዳንዴ አማራጭ የላችሁም ይባላል፣ አንዳንዴ ደግሞ የላችሁም ይባላል ለውጥ ሲጠየቅ። ዶክተር መራራ ይመስለኛል አንዴና እስቲ ሙዚቃ ቀይሩ አማራጭ የላችሁም የሚለውን ብቻ ነው ወይ ነገሯችሁ ብሎ ክርክር ላይ ሲናገር ትዝ ይለኛል። አማራጭ ይዞ መጥቶ አቅርቦ እየተነጋገረ ያለ አማራጭ የለህም ይለዋል። ምክንያቱም ያንኑ አጥንቶ ስለመጣ የካድሬ ችግር እሱ ነው። ከተጠናው ውጪ መናገር አይቻልም። አሁን ብዙ ቦታ በካድሬ የምንሰማው በሚያሳፍር ሁኔታ ደግሞ በምዕራባውያንም አካባቢ የምንሰማው ማን አለ? እነዚህ ህዝብ ጠልቷቸዋል፣ ማስተዳደር አልቻሉም፣ ይቀየሩ ቢባል ማን አለ የሚባል ጥያቄ ይነሳል። እንግዲህ ምናልባት ያኛው አደገ ደረጃው በፊት ድርጅቶች ነበሩ፣ አማራጭ የላቸውም ነበር። አሁን ደግሞ ራሳቸው ድርጅቶች የሉም ነው። እንደዚህ ጋር ግን ማሰብ ያለብን እንዳይኖሩ አድርጎ ነው የሉም የሚለው። ስለዚህ እንዳይኖሩ ተደርጎ የሉም እየተባለ አማራጭ የለም እየተባለ ሲገዙ መኖር አይቻልም። ቅድም እንዳልኩት በንቃት በፕሮግራም የተሰራ ነው ይሄ ህዝብ መከፋፈልና አማራጭ ማሳጣት። ስለዚህ አማራጭ ማሳጣት ሲሰራሱ አማራጭ እንዲኖር ማድረግ አለብን። እኛ በኢትዮጵያዊነት የሚያምኑ አንድ አይነት ፕሮግራም ተቀራራቢ ፕሮግራም ያላቸውን ኃይል በማስተባበር አማራጭ ማሳየት ተስፋ ማሳየት አለብን ለህዝቡ። የስርዓት ለውጥ ሳይመልትኔስ ነው። አንዱ ሲቀየር ሌላኛው መኖር አለበት። አንድም ቀን ጦሙን አያድርም ቦታው። ቢያንስ ለትራንዚሽን ያስፈልጋል። ስለዚህ ህዝቡ ተስፋ ስለሌለው የት አለ የሚባለው ማህመር ስለሚደረግ ነው ሁልጊዜ ለለውጥ የማይነሳው ክፍል የማይነሳው። ስለዚህ ይህንን ተስፋ ማሳየት አለብን ለህዝቡ። መውደቅ መነሳት አለበት። የአማራጭ መፍጠር ሂደት በኢንፎርማልም ትግል አለ። ፎርማሉ የፓርቲ ስትራክቸር ሲፈርስ በኢንፎርማልም ትግል አለ። በጋራ ለመታገል ስምምነት ከተፈራረሙት ከመላ ኢትዮጵያ አንድነት ድርጅት ፕሬዚዳንት ዶክተር በዛብህ ደምሴ፣ ከሰማያዊ ፓርቲ ሊቀመንበር አቶ የሸዋስ አሰፋና ከሸንጎ ሊቀመንበር ዶክተር ታዬ ዘገየ ጋር የጀመርነውን ውይይት በተከታዩ ክፍል እናጠቃልላለን። ከኢትዮጵያ ወደ አሜሪካ የተጓዙት የመኢአድና የሰማያዊ መሪዎች፣ ከካናዳ ዩናይትድ ስቴትስ የገቡት የሸንጎ መሪ በዩናይትድ ስቴትስ ቆይታቸው ያከናወኗቸውን ስለ ጉዟቸው ዓላማ፣ የኢትዮጵያን ሁኔታ በተመለከተ ከየትኞቹ የአሜሪካ ባለሥልጣናት ጋር እንደተገናኙ፣ በምን ነጥቦች ላይ እንደተወያዩ፣ እንዲሁም ሌሎችም ቁም ነገሮችን ያነሱበትን የመጀመሪያ ክፍል ያቆምነው በጥያቄ ነበር። አወያዩ አዲሱ አበበ ያቀረበውን ጥያቄ አስታውሰውን ወደ ተከታዩ የማጠቃለያው ክፍል ይወስደናል። ብዙ ጊዜ እንግዲህ አንድነት የሚፈጥሩ ኃይሎች በብዙ ነገር የሚግባቡና ተመሳሳይ የፓርቲ ወይም የድርጅት ፕሮግራም ያላቸው ናቸው። አሁን ሸንጎን ብወስድ ወደፊት ተወዳድሮ ስልጣን የመያዝ ዓላማ ሳይሆን ወደ ድርድሩ እስከ መዳረሻው የመሄድ ነገር ነው እና ይሄንን የምለው ምንድን ነው እንደ መንደርደሪያ ነው። ግን ጥያቄ ምን ተመሳሳይ ፕሮግራም አላችሁ እንደዚህ አንድ ያደረጋችሁ? የምትለያዩበትስ ደግሞ አለ ወይ? ምናልባት ዶክተር ታዬ ጀምረው ሌሎች ውድድ ይሰጣል። ሸንጎ ተሰባስቦ በዝቅተኛ ነጥቦች ተስማምቶ አብሮ እየሄደ ነው። የሸንጎ አባል ድርጅቶች ዋነኛው ሰነድ ህገ መንግስት መቅረጽና ውይይት ተደርጎ ማጸደቅ ስለሆነ እስከዛ ድረስ ይሳተፋል ሸንጎ። ስለዚህ የሚያመሳስሉን ነገሮችን ይዘን ነው እየቀረብን ያለ ነው። ከሌሎችም ጋር እንደዛው ነው ማለት ነው። ዋናው የምንለያየው ወደ ስልጣን ነጻ ውድድር ፍትሃዊ ምርጫ በሚካሄድበት ጊዜ ድርጅቶች ናቸው የሚወዳደሩት። በእርግጥ ግን ሁሉም ይሁንታ የሰጠውን ሰነድ፣ የሀገሪቱን ታላቅ ሰነድ ህገ መንግስቱን ለማዘጋጀት የሀገሪቷ ዜጎች ሁሉ ያልተሰባሰቡት ተሰባስበው፣ የተሰባሰቡት ደግሞ በተሰባሰቡ መንገድ ተገናኝተው የሚያረቁትን ህገ መንግስት አርቅቀው እስኪሄዱ ድረስ አብረው ነው የሚሰራ። አቶ ይሸዋስ አመሰግናለሁ። ከሚያመሳስለን ወይም ከሚያግባባን እንጀምር። የኢትዮጵያን ሁኔታ በተመለከተ አሁን እኛ ለምሳሌ ህልውናችንን ያገኘ ነው የተመሰረት ነው የኢትዮጵያን አሁን ያለውን ህገ መንግስት መሰረት አድርጎ በተቋቋመው የፓርቲዎች ምዝገባ አዋጅ መሰረት ነው። የየፓርቲዎቻችን ጠቅላላ ጉባኤ ባጸደቀው መተዳደሪያ ደንብ መሰረት ነው ህልውና ያገኘ ነው። ሸንጎ እንደዛ አይደለም። የመያድ ደግሞ እንደዚህኛው ነው። ተወዳድሮ ስልጣን መያዝ ነው። ለውድድር ነው የተመዘገብ ነው፣ ለትግል አይደለም። ግን ኢትዮጵያ ውስጥ ለውድድር የሚያበቃ ምርጫ ቦርድ፣ ሚዲያ፣ የፍትህ ስርዓት የመሳሰሉት ነገሮች ስለሌሉ ታግለን እነሱን ማስተካከል አለብን። መጀመሪያ
እኛ ሳይውል ሳይደር እውነተኛ ንግግር መጀመር አለበት ብለን እናስባለን። እዚያ ላይ የትኛውም ኢትዮጵያ የሚመለከተኛል የሚል መሳተፍ ይችላል። በትጥቅ ትግል እንታገላለን የሚሉ እንዳሉ እናቃለን። እናንተ ሶስታችሁም የሰላማዊ ትግል ነው የምትከተሉት። የኢትዮጵያ ጉዳይ ደግሞ የሁሉም ነው፣ የሁላችሁም ነው። በምን አይነት ነው ወደፊት ማካተት የምትችሉት ሌሎቹን? አቶ ይሽዋስ፣ ብዙ ጊዜም ይባላል ስልጣን ሼር ለማድረግ እንደዚህ። ይሄ አይደለም ጥያቄው። ስልጣን የህዝብ ነው። ስልጣን ተሰርቋል ካል ከህዝብ ነው የተሰረቀው። መመለስ አለበት ካል ወደ ህዝብ ነው መመለስ ያለበት። ያ ህዝብ የፈለገውን ይመርጣል። አሁን በትክክል የሚመረጥበት መደላድሉ የለም። እሱን በማስተካከል ሁሉም ኢትዮጵያ ይመለከተኛል የሚል ሁሉ አብሮ መስራት ይችላል። ዶክተር በዛብህ ጥያቄ ልድገም ወይስ አግኝተውታል ጥያቄውን? አይ ልመልስ ይችላል። እሺ፣ የኢትዮጵያ ጉዳይ ይመለከተናል የሚሉ አካላት በሙሉ መወያየትና ቁጭ ብለው በጠረጴዛ ዙሪያ ችግራቸውን መፍታት አለባቸው ብዬ ገምታለሁ። ድርድርን እንኳን በተመለከተ መንግስት እንደ መንግስትነቱ በትክክል የሚያስብ ከሆነ በቅን መንፈስ ማለቴ ነው፣ ከሁሉም ጋር ነው መነጋገር ያለበት የኢትዮጵያን ሰላም ለማምጣት። አሁን ያለው መንግስት ይሄ ብቻ ነው ስለ ኢትዮጵያ ሊወስን የሚችለው፣ የኢትዮጵያ ጉዳይ የሚመለከተው እኔን ነው እያለ ነው። አገራችን ውስጥ ያለው ችግር ባለው መንግስት የተፈጠሩ ናቸው። ምክንያቱም አንደኛው ችግር ፖሊሲው ራሱ መለወጥ ወይንም ደግሞ መሻሻል ያለበት ፖሊሲ ነው። ያንን ፖሊሲ ይዞ ኢትዮጵያ ውስጥ ሰላም ለማምጣት አይችልም። ሰላም ሊመጣ የሚችለው ሁሉንም ያካተተ፣ ሁሉም የሚስማሙበት አንድ አይነት ውይይት ተደርጎ በዛ ላይ ከተስማማን በኋላ ነው። እዚህ ላይ እኮ ማወቅ ያለብን አንዳንድ ሰዎች እኮ አሁን ኢትዮጵያ ውስጥ እየኖሩ ኢትዮጵያውያኖች አይደለንም ብለው እኮ በየውጭ በየቦታው እኮ ብዙ ነገር እኮ ፕሮፓጋንዳ እኮ ይነዛሉ እኮ ኢትዮጵያውያኖች ሆነው ግን ኢትዮጵያውያኖች አይደለንም እያሉ ነው። እነዚህ ሰዎች ምንድን ነው ማድረግ ያለብን? እነዚህ ሰዎች በኢትዮጵያዊነታቸው እንዲያምኑ ወደ ጠረጴዛ ዙሪያ መጥተው ቁጭ ብለው በእውነት ስለ ኢትዮጵያ ተነጋግረው መፍትሄ የሚገኝበትን መንገድ መንግስት መፍጠር ይኖርበታል ብዬ ገምታለሁ። መልካም፣ ወደ ዶክተር ታዬ ሄዳለሁ። ቀደም ሲል አሁን ዶክተር በዛብህ እንዳሉት ኢትዮጵያዊ አይደለሁም የሚሉትንም ጨምሮ ኢትዮጵያዊ ነኝ የሚለውም ተጨምሮ በጦር ነው የማምነው የሚለውም ተጨምሮ እነዚህን ሁሉ አብሮ አንዳንዱ እንደውም ከመንግስት ጋር አልደራደርም፣ መንግስት ስለ ሰላም እና ስለ አንድነት ምንም ዋጋ የለውም እና ድርድሩ ማቀፍ ያለበት ተቃዋሚዎችን ብቻ የመሳሰላለ እና ምን አይነት ኢትዮጵያ ስንል ከማ ጋር ተወያይቶ ነው ዋናው። እና ዶክተር ታዬ ኢትዮጵያ የኢትዮጵያውያን ነች። ኢትዮጵያውያንን በሙሉ የሚወክሉ ድርጅቶች በኢትዮጵያ ጉዳይ ላይ ስለሚያገባቸው መወያየት አለባቸው። አሁን ያለው አገዛዝ በተለይ ደግሞ በተቃዋሚው ጎራ የተሰለፈ ነው። ይሄ አገዛዝ አገርን በድሏል፣ አጥፍቷል። በዚህ ጎዳና ወደ አዘቅት ነው የምንሄደው፣ መወጣት አለበት እንላለን። የትግል ስልቱ ሊለያይ ይችላል። በሰላም መንገድ ቋንቋው ስለማይገባው በሚያውቀው ቋንቋ እናናገረው የሚሉ ሊኖሩ ይችላሉ። ግቡ ግን ይሄ ስርዓት መጥፎ ነውና መወገድ አለበት እስካሉ ድረስ ተገናኝተን እንወያይ የሚለው ላይ ልዩነት የለንም ማለት ነው። ስርዓቱን ለመለወጥ በእርግጥ ኢትዮጵያዊ አይደለሁም እዚህ ክልል ውስጥ አልኖርም ለኔ ምንም አይደለችም የሚሉ ራሳቸውን ለማግለል ሞክረዋል። ንግግሩ መቀጠል አለበት። መነሻው ግን መብቴ አልተከበረም ከሆነ መብት እንዲከበር እንታገል ነውና እንነጋገር የሚለው መቀጠል አለበት። ስለዚህ እኔ ወደ መጀመሪያው ጥያቄ ስመለስ በሰላም የሚሉና በሰላም በሌላ ዘዴ የሚሄዱ ችግር አይፈጠርም ወይ? በእኔ ግምት ችግር አይፈጠርም። ሌላውን አማራጭ ያነሱት በዚህ መንገድ የትም አይደረስም ስላሉ ነው። አሁን እኮ ዝም ብሎ ትላንትና እየተደረገ ያለውን የውሸት ድርድር እንደማያዋጣም ታውቆ እኮ የወጡ የውስጥ ያሉ ድርጅቶች ወጥተዋል፣ መድረክ ወጥተዋል፣ ሰማያዊ ወጥተዋል። ትክክልም ስላልሆነም ጭምር ነው። ግን ሀሳብህን ሰጥተህ ተደምጠህ እኔ ሀገራችን መመራት ያለችበት በዚህ መልክ ነው ብሎ ድርጅት አንድ ድርጅት ሀሳቡን ካቀረበ የለም ይሄ ነው የሚበጀው ብለን ምክክር አድርገን የሚሻለውን ለመምረጥ እድሉ ካለ በፍጹም አልወያይም የሚል ድርጅት አለ ብዬ አላምንም። እና ምን አይነት ኢትዮጵያ የሁሉንም ዜጋ ጥቅም የምታስጠብቅ ለሁሉም ዜጋ የቆመች የህግ የበላይነት በኩልነት የሚያስተናግድ ዴሞክራሲያዊ ስርዓት መፍጠር ነው የኛ አላማ። መድረኩን እንፍጠር ነው የምንለው። ተፈጥረን አብረን መሄድ እንችላለን። እዛ ለመድረስ ግን ህዝቡ መፍቀድ አለበት ብለው
በዛ አቆሙም። ህዝቡ እንደው መጠየቅ አለበት። ሪፈረንደም ውሳኔ ህዝብ ተደርጎ ነው ምን አይነት ኢትዮጵያ እንደምናቋቁም ወይ እንደምትመሰረት የሚወሰነው እስከማለት የሚሄዱ አሉ። ሽግግር ኮም ያስፈልጋል ምን ነው ለዚህ ነው። በዛ ሽግግር ዘመን እኮ ነው የሀገሪቷን ጥቅም የሚያስጠብቁ የዜጎችን ጥቅም የሚያስጠብቁ ምንድነው ምን ይፈልጋል? ይሄ መገንጠል ፈልጋለሁ የሚል ቢኖር ለምንድነው የሚገነጠለው? ከዚህ አገዛዝ ጋር መወያየት አልፈልግም ካለ ለምን? ውሸት ነው፣ አያዳምጥም። እንዲያዳምጥ እኛ እኮ አሁን ተሰባስበናል፣ መድረኩን አግኝተናል። ዝም ብለን ለይስሙላ ለዜና ወይም ለቴሌቪዥን ሳይሆን እውነተኛ ለውጥ ለማምጣት የሚባልበት ደረጃ ላይ ከደረስን የማይወያይበት ምክንያት የለም። ህዝብም የሚጠየቀው በነጻ ሳይገደድ ወይም ፍርሃት ሳይጫነው አዎ ይሄ ነው የሚያዋጣኝ የሚል ከሆነ ድምጹን እናከብራለን። ግን ህዝብ ለምሳሌ መገንጠል ጥያቄ ቢነሳ መገነጠላል የሚለው ከዚህኛው ይሄ ይሻለኛል የለም አይሻልህም። ምክንያቱም በመሰረቱ ግን የመገንጠል ሐሳብ ያለውን እንዴት ነው ተደራዳሪ ማድረግ የሚቻለው ማለቴ ነው። እስቲ አቶ ሸዋስ። አመሰግናለሁ። አሁን ባለንበት በኢትዮጵያውያን መካከል ልዩነት እንዳይደረግ እንፈልጋለን። እኛ ቅሬታ ያለው የሚኖር ተደስቻለሁ ይበል። ሁሉም ሰው ስለ ኢትዮጵያ ይመለከተዋል። ሁሉንም አኮሚኒቲ የሚያደርግ ሁሉንም የሚይዝ መሆን አለበት ንግግሩ። ይሄንን የሚያመጣው ግን ምንድነው? የኛ ጥያቄ ነው ወይ የምዕራባውያን ነው ወይ ወይስ ምንድነው? ይሄንን የሚያመጣው ህዝቡ አምባገነን አልሸከምም አለ። 100% አሸንፍ ያለው ያለውን 100% አይደለም 10% የለህም ብሎ በትልልቆቹ ማህበረሰቦች በሌላውም አካባቢ በአዲስ አበባ በሁሉም ቦታ ዞር በላለው። ከዛ በኋላ ነው ሚኒስትሮችን ሪሻፍል ማድረግ በጥልቅ መታደስ ምናምን የመጣው። ከዛ በኋላ ነው ህዝቡ አምባገነን አይቀበልም አያስተናግድም። ለዲሞክራሲ ብቁ ነው፣ በመረጠው ለመተዳደር ብቁ ነው ህዝቡ። የመወዳደሪያ ሜዳውን እናስተካከል፣ ያንን መንገድ ማስተካከል። ሌሎችንም ጥያቄዎች አሁን ሪፈረንደም ይባሉ ሌላም አይነት ጥያቄ ካለ በዛ በኩል ነው ማለፊያ። መጀመሪያ ሀዲዱን ሳንሰራው ባውሩ ሊተላለፍ አይችልም። አንዳንድ የፖለቲካ ድርጅቶች ወይም ደግሞ ተቃዋሚዎች አሁን ስልጣን ላይ ያለው ገዢ ፓርቲ አልቆለታል የሚል ድምዳሜ ይሰጣሉ። በእናንተ ግምት ሶስታችሁ የምትመልሱት ነው። ዶክተር በዛብህ ይጀምራሉ። አልቆለታል ስልጣን ላይ ያለው መንግስት? እኔ እንደሚመስለኝ ይሄ መንግስት ካለቀለት ቆይቷል እኮ። ግን በ2008 በአማራው ክልልና በኦሮሚያው ክልል በሌላም አካባቢ ከፍተኛ የህዝብ ብሶት ታይቷል። ያኔ ነው እንግዲህ ይሄ አሁን በስልጣን ላይ ያለው መንግስት እንዲያውም ከተቃዋሚዎች ጋር ለመወያየት ፍላጎቱን ያሳየው። ተቃዋሚዎች ከ97 ጀምሮ በሀገራችን ውስጥ ያለውን ችግር ከመንግስት ጋር ለመወያየት እንጠይቃለን፣ ግን ምንም መልስ አልነበረም። ስለማይሰማ ነው ይሄ ከፍተኛ ችግር የደረሰበት። አሁንም ቢሆን ልብ ካለው የኢትዮጵያ ጉዳይ ያገባናል የሚሉትን ሁሉ አሰባስቦ ያነጋግር ነው ለማለት የፈለኩት። መልካም እንግዲህ ጆሮ ያለ ይስማ ብለዋል። እንግዲህ ወደ ስቱዲዮ ልመለስ። ዶክተር ታዬ ማጠቃለያ። አልቆለታለሁ ያው አልቆለታል ቆይቷል ካለቀለት። ይሄንን ስርዓት ባለው መልክ አገርም ሳትጎዳ ህዝብ ሳይብ የበለጠ አሁን ከደረሰበት ጉዳት ሳይደርስበት ሰላማዊ ሽግግር እንዲደረግ እንፈልጋለን። ሌላው ግን በአገዛዙ ፍላጎትና ፍቃድ የሚመጣ ሳይሆን ህዝብ አስገድዶ ነው እና የሚያመጣው። የህዝብ ትግል ተጠናክሮ መቀጠል አለበት። ሀገር እንደ ሀገር እንድትቀጥል፣ ልማት እንዲኖር፣ ህዝብ በመፈቃቀድ በጋራ በሰላም እንዲኖር ብሔራዊ እርቅና መግባባት ያስፈልጋል። አገዛዙ ያለቀለት 2007 100% አሸንፍ ያለ ሲል ነው። ከዛ በስድስት ወር ውስጥ የመተማመኛ ድምጽ ሲነፍገው ነው ህዝቡ። ያ ሁሉ ህዝብ ሲወጣ እውነተኛ ተመርጫለሁ የሚል ስርዓት ቢሆን ኖሮ ያ ሁሉ ህዝብ ሲወጣ አልፈለጋችሁኝም ወይ እንደገና ምርጫ ይደረግ ወይም ለሌላ ይሁን ማለት ይቻል ነበር። ስለዚህ ተመርጬ ነው እያገለገልኩ ያለው ብሎ የሚያስብ ከሆነ አልመረጥኩም ሲለው አልቋል ነገሩ። እንግዲህ ወደ መፍትሄው ሰዓትም ስለሌለ በእኛ እምነት እንደ ሰማያዊ እንደ መያድም እንደ ሸንጎም እናገር ይቻላል። አሁን የመጀመሪያው ነገር አንደም ሶስትም ናቸው። አሁን እውነተኛ ንግግር ጊዜ ሳይወስድ መጀመር አለበት። እንደገና ምርጫ ማድረግ ሊሆን ይችላል፣ ባላደራ መንግስት ሊሆን ይችላል፣ የሽግግር ሊሆን ይችላል፣ ለሚቀጥለው ምርጫ ተስፋ መስጠት ሊሆን ይችላል። ከንግግሩ ነው መውጣት ያለበት። ይሄ ግን ማታለያ ማጭበርበሪያ ኢህአዴግ አሁን ፈተና የሚሆንበት ለራሱ ተመልሶ የመታመን ጉዳይ ነው። ከዚህ በኋላ